አንድ የሀገራችን ክለብ 15 አዳዲስ ተጫዋቾችን ሲያስፈርም 3 የነባር ተጫዋቾቹን ውል ማደሱ ብዙዎችን ያነጋገረ ነው። ይህ የሀገራችን ነባር ክለብ ማን ነው? እነዚህን አዳዲስ ተጫዋቾችን ማስፈረም ለምን አስፈለገው? ኢትዮጵያውያን አትሌቶች በአየርላንድ ደብሊን፣ በፈረንሳይ በጀርመን ፍራንክፈርት ድል ቀንቷቸዋል። እነማን የት ሮጠው አሸነፉ? ይህንን ተሰማላችሁ። ስዊድናዊው አጥቂ ዚላታን ኢብራሂሞቪች የፈረንሳይ ሊግ ኳስን በተመለከተ የሰጠው አስተያየት መነጋገሪያ ሆኗል። በሀገራችን እየተካሄደ ባለው የኢትዮጵያ የቤትኪንግ ፕሪሚየር ሊግ ጨዋታ ላይ ድንቅ ብቃታቸውን ያሳዩ 11 ተጫዋቾች ከየክለቡ ተመርጠው አንድ ቡድን ሊመሰረቱ ነው። ይሄ ቡድን ማን ነው? ሰማላችሁ። ወደ ድል ዜናችን እንለፍ። ቀዳሚና ሆድ በተደረጉ የዓለም አቀፍ የሩጫ ውድድሮች ላይ ኢትዮጵያውያን አትሌቶች በተለያዩ ከተሞች ላይ ድልን ተቀዳጅተዋል። በአየርላንድ ደብሊን በተካሄደ የማራቶን ውድድር ኢትዮጵያውያን አትሌቶች ድል አግኝተዋል። በዚህ ውድድር በሴቶች ንግስት ሙሉነ ስታሸንፍ፣ ሀዌ አለሙ ሁለተኛ ሆና ውድድሯን ጨርሳለች። የዚህ አመት አሸናፊዋ ንግስት ሙሉነ አቅሟን ማሳየት የጀመረችው በሀገር ውስጥ ሩጫዎች እንደሆነ ይታወቃል። ሩጫን የጀመረችው በተለይ ነጥብ የሚያዝባቸውን ሩጫዎች ማድረግ የጀመረችው በቢሾፍቱ ነበረ። ከሁለት አመት በፊት በቢሾፍቱ ተካሂዶ በነበረው 7ኛው የ30 ኪሎ ሜትር የጎዳና ሩጫ ላይ ተካፍላ ነበረ። በዚህ ሩጫ ላይ በሴቶች ገበያነሽ አየለ አንደኛ ሆና ስታጠናቅቅ፣ የዛሬዋ የደብሊን አሸናፊዋ ንግስት ሙሉነ ሶስተኛ በመሆን ውድድሯን ጨርሳ ነበረ። ንግስት ባሸነፈችበት የአየርላንዱ የደብሊን ሩጫ ላይም በወንዶቹም ኢትዮጵያውያን አትሌቶች ድል ቀንቷቸዋል። አትሌት አሸናፊ ቦጃ ሁለተኛ ሆኖ ጨርሷል። ብራኑ ተሾመ ሶስተኛ ሆኖ ውድድሩን አጠናቋል። በሌሎች ከተሞች ላይም የኢትዮጵያውያን አትሌቶች አሸናፊነት ቀጥሏል። ወደ ፈረንሳይ ስናመራ በፈረንሳይ በተካሄደው የሴቶች የማራቶን ውድድር አትሌት ዘነቡ ፈቃዱ በአንደኝነት ውድድሯን አጠናቃለች። ወደ ጀርመን ስንሄድ ደግሞ በጀርመን ፍራንክፈርት በተካሄደው የማራቶን ውድድር ደግሞ በወንዶቹ ኢትዮጵያዊው አትሌት ደሬሳ ገለታ በሶስተኝነት ውድድሩን አጠናቋል። አትሌት ባለው ይሁኔ ደግሞ አራተኛ ሆኖ የዲፕሎማውን ተሸላሚ ሆኗል። ቅዳሜና እሁድ በተደረጉ ሩጫዎች ላይ ሮጣችሁ የሀገራችሁን ስም ያስጠራችሁ አትሌቶች እንኳን ደስ ያላችሁ፣ እንኳን ደስ አለን። ወደ እግር ኳስ ጉዳይ እናምራ። በትላንትናው ዕለት ወደ ሱዳን ያመራው የኢትዮጵያ ከ20 ዓመት በታች ብሔራዊ ቡድን አመሻሹ ላይ በካርቱም የመጀመሪያ ልምምዱን አከናውኗል። በሴካፋ ዞን ከ20 ዓመት በታች የአፍሪካ ዋንጫ ማጣሪያ ውድድር ላይ ተሳታፊ የሆነው ብሔራዊ ቡድናችን ትላንት እኩለ ቀን ላይ ካርቱም መድረሱ ይታወሳል። ማረፊያውን በግራንድ ሆላንድ ቪላ ሆቴል በማድረግ በኢትዮጵያ ሰዓት አቆጣጠር 12 ሰዓት በሱዳን ሰዓት አቆጣጠር 11 ሰዓት ላይ የመጀመሪያ ልምምዱን ማከናወን ችሏል። ኢትዮጵያ በውድድሩ የመጀመሪያ ጨዋታዋን ከታንዛኒያ ጋር በመጪው ረቡዕ ጥቅምት 23 ታከናውናለች። ድል ለብሔራዊ ቡድናችን። ከተጠናቀቀው ዓመት የቤትኪንግ ፕሪሚየር ሊግ ወደ ታችኛው የሊግ እርከን የወረደው የአዲስ አበባ ከተማ 15 አዳዲስ ተጫዋቾችን አስመርሟል። የሶስቱን የነባር ተጫዋቾቹን ውል ደግሞ አድሷል። አዲስ አበባ ከተማ በቤትኪንግ የኢትዮጵያ ፕሪሚየር ሊግ ላይ በ2014 የውድድር ዘመን ሲወዳደር ከቆየ በኋላ በመጨረሻው የቅዱስ ጊዮርጊስ ጨዋታ ላይ ሽንፈት በማስተናገዱ በደረጃ ሰንጠረዡ 15ኛ ላይ ተቀምጦ በታሪኩ ለሁለተኛ ጊዜ ወደ ታችኛው የሀገሪቱ የሊግ እርከን መውረዱ ይታወሳል። ዘንድሮ ደግሞ የመድን ዩናይትድ ክለብ ከአሰልጣኝ ጳውሎስ ጌታቸው ጋር ለቀጣይ አንድ ዓመት ለመቀጠል ወስነዋል። ከውሳኔያቸው በኋላም ደግሞ
15 አዳዲስ ተጫዋቾችን በማስፈረምና የሶስቱን የነባሮቹን ኮንትራት በማደስ ዝግጅታቸውን በሐዋሳ አንድ ብለው ማካሄድ መጀመራቸውን ሰምተናል። ፈራሚዎቹን ስንመለከት ሳምሶን አሰፋን በቀዳሚነት እናገኛለን። ግብ ጠባቂው ሳምሶን ከአንድ ዓመት በኋላ በድጋሜ ወደ ቀድሞ ክለቡ ነው የተመለሰው። ግብ ጠባቂው ሙሴ ገብረኪዳን የክለቡ ሌላኛው ግብ ጠባቂ ሆኖ ፈርሟል። የቀድሞው የኢትዮጵያ ቡና፣ የሀዲያ ሆሳህናና የሰሜን ሸዋ ደብረ ብርሃን ግብ ጠባቂ የነበረው የተጫዋች ከመከላከያ ጋር ከተለያየ በኋላ ማረፊያው አዲስ አበባ ሆኗል። የመስመር አጥቂው ኤርሚያስ ኃይሉም ሌላኛው ፈራሚ ነው። በፋሲል ከተማ፣ በጅማ አባ ጅፋርና ባለፈው ዓመት በቀድሞ አጠራሩ መከላከያ ተጫውቶ ወደ አዲስ አበባ አምርቷል። ሌላው ተጫዋች አብርሃም ታምራት ነው፣ አዲሱ ፈራሚያቸው ነው። በደቡብ ፖሊስ ደደቢትና አምና በወልቂጤ ያሳለፈው የተከላካይ አማካኝ ስፍራ ተጫዋች የቀድሞ አሰልጣኙን ጥሪ ተከትሎ ክለቡን ተቀላቅሏል። ወንድሜነህ ዘሪሁንም አዲሱ የክለቡ ተጫዋች ሆኗል። በመከላከያ ሐዋሳ ከተማ፣ ሲዳማ ቡና፣ አርባ ምንጭ ከተማ፣ አዳማ እና ሰሜን ሸዋ ደብረ ብርሃን የአማካኝ ቡድንን በመቀላቀል ሲጫወት የነበረ ተጫዋች ነው። አዲሱ የአዲስ አበባ ከተማ የእግር ኳስ ክለብ ፈራሚ ሆኗል። አጥቂም አስፈርመዋል። አጥቂው ሙሉቀን ታሪኩ ሌላኛው ፈራሚ ነው። ከአዳማ የተገኘውና በባህር ዳር ከተማና ሲዳማ ቡና የመጫወት እድል የነበረው ተጫዋቹ ወደ መዲናይቱ ክለብ ያመራ ሲሆን ስድስተኛው ተጫዋች ሆኖም ተመዝግቧል። ወደ ክለቡ በድጋሚ የተመለሰው የቀድሞ የድሬዳዋና የአንበርቾ አጥቂ ዘረአይ ገብረስላሴን ጨምሮ ፈቃዱ ወርቁ አጥቂ ነው። ከመከላከያ ታሪኩ ሬጀሌ ከጅማ አጥቂ ነው። እሱም ሙሉቀን ተስፋዬ በአጥቂ ቦታ ላይ ይሰለፋል። ከጌዲዮ ዲላ ነው የመጣው። ከበደ አሰፋ የተከላካይ ስፍራ ተጫዋች ነው። ከአቃቂ ነው። ኤፍሬም ጌታቸው ተከላካይ ነው። ከየካ መልሰው መኮንን አማካኝ ስፍራ ተጫዋች ነው። የጌዲዮ ዲላ ተጫዋች ነው። ዳዊት ደጋረገ አማካይ ከባቱ ነው የመጣው። ይሁኔ ገላጋይ ግብ ጠባቂ ነው። ከጌዲዮ ዲላ ነው የመጣው። አዲሶቹ የአዲስ አበባ ተጫዋቾች ሆነዋል። ክለቡ የሮቤል ግርማ፣ የዋለልኝ ገብሬንና የዘሪሁን አሸንቦን ውል ለተጨማሪ አንድ ዓመት አራዝሟል። ይሄ ጥያቄን የሚያስነሳ ጉዳይ ነው። ለተተኪ ተጫዋቾች እድሉ አልተሰጠም፣ ልምድ ላላቸው ነው አሁንም ቦታው ክፍት እየሆነ ያለው የሚሉዎች አሉ። የሆነው ሆኖ ግን አዲስ አበባ ከተማ ተጫዋቾቹን አስፈርሟል፣ ውልም አድሷል። ወደ ሌላኛው መረጃችን እንለፍ። በቤትኪንግ የኢትዮጵያ ፕሪሚየር ሊግ የአምስተኛው ሳምንት ምርጥ 11 ተጫዋቾች ተመርጠዋል። የተጫዋቾቹ አደራደር ቅርጽ 4-2-3-1 ነው። ግብ ጠባቂ ሆኖ የተመረጠው በረከት አማረ ነው። የኢትዮጵያ ቡና ያለፉትን 270 ደቂቃዎችን ግብ ያላስደፈረው በረከት አልፎ አልፎ ጥቃቶችንና ስህተቶችንም ቢሰራም ቡድኑን ከሽንፈት የሚጠብቅበት መንገድ የሚደነቅ ነው ነው የሚባለው። በአርባ ምንጩ ጨዋታ 4 ጥሩ ኳሶችን አድኗል። በምቾት ኳሶችን ለቡድን አጋሮቹን በመስጠት ይታወቃል። ከግብ ዘብነቱ ባለፈ ኳስ ጋር ባለው ምልከታና አጨዋወት የሚደነቅ ተጫዋች ነው። ተከላካዮቹን እናስተዋውቃችሁ። አብዱልከሪም መሐመድ ከኢትዮጵያ መድን ተመርጧል። ከጨዋታ ጨዋታ ድንቅ እንቅስቃሴን እያደረገ የሚገኘው አብዱልከሪም መሐመድ በቀኝ ተከላካይ ቦታ ቀዳሚ ምርጫ ተደርጎ ነው የተመረጠው። ተጫዋቹ በቦታው ኳሶችን የሚያቋርጥበት መንገድና ቡድኑ በሚያጠቃ ጊዜ ወደፊት በመሄድ ከመስመር የተለያዩ የግብ እድሎችን በመፍጠር እንዲሁም ቡድኑ በመልሶ ማጥቃት በሚጠቃ ሰዓት በፍጥነት ቦታውን በመሸፈን የኢትዮጵያ መድን ወሳኝ ድሎችን እንዲያገኝ ያስቻለ ተጫዋች ነው። ይሄም ተመርጧል። ሌላው ተከላካይ አስቻለው ታመነ ነው። አስቻለው ፋሲል ከነማ የአጼዎቹ አምበል ነው። አስቻለው ቡድኑ ለቅዱስ ጊዮርጊስ እጅ እንዳይሰጥ ከኳስ ጋርም ሆነ ከኳስ ውጪ በከፍተኛ ሲታትር አስተውለነዋል። በዋነኝነት ደግሞ የሊጉና የፈረሰኞቹ ከፍተኛ ግብ አስቆጣሪ የሆነው እስማኤል ኦሮ ኦጎሮ በምቾት ኳሶችን እንዳይጠቀም
ሲያደርግ የነበረበት መንገድም ለዚ እንዲመረጥ አድርጎታል። ሌላውን የተከላካይ መስመር ተመራጭ እንገራችሁ። ኩዋኩ ዱዋ ይባላል። የኢትዮጵያ ቡና ተጫዋች ነው። ኢትዮጵያ ቡና በተከታታይ ጨዋታዎች ግብ ሳያስተናግድ እንዲወጣ ካስቻሉ ተጫዋቾች መካከል አንዱ ነው። ይሄ የጋናዊው የመሃል ተከላካይ ኳዱ በአርባ ምንጭ ፍልሚያ በግሉ ምርጥ ጊዜንም አሳልፏል። በአንድ ለአንድ ግንኙነት ወቅት ጠንካራ ሆኖ የታየው ዱዋ ወደ መስመር ተጠግቶ ተሻጋሪ ኳሶችን በማቋረጥና ከኋላ በመመስረት ተደራጅቶ የመውጣት አጨዋወትን ለሚከተለው የኢትዮጵያ ቡና ትልቅ እፎይታን የሆነ ተጫዋች ነው። ወደ ሀምሳሉ ጥላውን እንሻገር። ፋሲል ከነማ በቅዱስ ጊዮርጊስ ጨዋታ በማጥቃቱ ረገድ የተገደበ ሚና የነበረው ሀምሳሉ ጥላውን በመከላከሉ ረገድ ፍጹም የተዋጣለት ነበረ። ፈጣኖቹን የቅዱስ ጊዮርጊስ የመስመር ተጫዋቾችን በሚገባ መቆጣጠር የቻለ ነው። በተለይም በሁለተኛው አጋማሽ ጥንቃቄን ጨምሮ ለቀረበው ቡድኑ ወሳኝ የመከላከል ስራውን ሲሰራ ነበረ። እሱም ተመርጧል። ይሁነው እንደሻው የፋሲል ከተማ ነው። ፋሲሎች በቅዱስ ጊዮርጊስ ጨዋታ በሜዳው ላይ ያላቸውን የላይኛውን የክፍል ጫና ለመፍጠር አምስት ተጫዋቾች ወደፊት ለማስጠጋት በመጫወት መምረጣቸውን ተከትሎ ከተከላካይ ፊት በብቸኝነት የተሰለፈው ይሁን እንደሻው በፋሲል አደረጃጀት መሃል የሚገቡ የቅዱስ ጊዮርጊስ ተጫዋቾች እንቅስቃሴን በመገንዘብ ያቋረጠበት መንገድ አስደናቂ ነበረ። ከዚህም ባለፈ በኳስ ምስረታና ማጥቃት ላይ የነበረውም ድርሻ በቀላሉ የሚታይ አልነበረም። ይሄ ተጫዋችም ተመርጧል። ባህሩ ሁስማን የኢትዮጵያ መድን ተጫዋች ነው። ይሄም ተጫዋች ጋናዊ የአማካኝ ስፍራ ተጫዋች ነው። ወደ መድን ከመጣ ወዲህ ገና በሶስት ጨዋታዎች ላይ ብቻ ተሳትፎ ቢያደርግም እጅግ አስደናቂ አጀማመርን እያደረገ ይገኛል። ለሊጉም ሆነ ለቡድኑ አዲስ የሆነው ተጫዋቹ ራሱን ከሌሎች ጋር በፍጥነት በማስተካከል ድንቅ ብቃቱን እያሳየ ነው የሚገኘው። በመከላከልም ሆነ በማጥቃት ወቅት የሚገኝበትን ቦታ ጠንቅቆ በማወቅ አስገራሚ የሆነ ብቃትን እያሳየ ነው የሚገኘው። የዚህኛው ሳምንት ጨዋታ የውድድር ዘመኑ ሁለተኛውን ግብ ማግኘት የቻለው ተጫዋቹ በመድን ቤት አስደናቂ ብቃቱን ማሳየቱን ቀጥሏል። ሽመክት ጉግሳም ሌላው ተመራጭ ነው። ፋሲል ከነማ ከቅጣት በተመለሰበት የቅዱስ ጊዮርጊሱ ጨዋታ ሽመክት ጉግሳ ከኳስ ጋር ሆነ ያለ ኳስ የነበረው አበርክቶ ጥሩ የሚባል ነበረ። ከኳስ ውጪ በመታተር የቅዱስ ጊዮርጊስ ተጫዋቾች ላይ ጫና ሲያሳድር የነበረው ሽመክት ከኳስ ጋር ደግሞ በጨዋታው አስፈሪ የነበረውን የቡድኑን የቀኝ መስመር ማጥቃት ከመዘወርም ባለፈ በጨዋታው ልዩነትን መፍጠር የቻለ ሰው ነው። እሱም ተመርጧል። ታፈሰ ሰለሞን ደግሞ ሌላው የፋሲሎች ድንቅ ተጫዋች ነው። ምርጫ ውስጥ ተካቷል። ወደ ፋሲል ከነማ ካመራ በኋላ ከቀደመው ሚናው በተለየ ይበልጥ ወደፊት ተጠግቶ እየተጫወተ የሚገኘው ታፈሰ ሰለሞን ከአዲሱ ሚናው ጋር በሚገባ የተላመደ ይመስላል። ባልተለመደ መልኩ ከኳስ ውጪ ጫና ለማሳደርም ተችሎታል ነው የሚባለው። በቅዱስ ጊዮርጊሱ ጨዋታ ወሳኝ ግብ ከሳጥን ውጪ ከማስቆጠርም ባለፈ ከፍ ብለው የመከላከል እቅድን ተግባራዊ ለማድረግ ባለመደው የቡድኑ እቅድ ውስጥ ወሳኝ ሚናን ተወጥቷል። ወደ ባህር ዳሮች እናምራ። አደም አባስን እናገኛለን። ባህር ዳር ለገጣፎ ለገዳዲን እንዲረታ ሜዳ ላይ በቆየባቸው 70 ደቂቃዎች የቻለውን ሲያደርግ የነበረው አደም ኡመድና ማውሊ ያስቆጠራቸው ሁለት ኳሶች የግል ብቃቱን ተጠቅሞ አመቻችቶ አቀብሏል። በተለይም ሁለተኛው ጎል ሲገኝ ኳስ ነጥቆ ረዘም ያለ ሜትር በመግፋት ራሱን ለጉዳት አጋልጦ ያቀበለው ኳስ በብዙዎች ዘንድ እንዲደነቅ አስችሎታል። ምርጥ 11 ውስጥም ተካቷል። ወደ ውጭ መረጃዎቻችን እንለፍ።
የማንቸስተር ዩናይትድ አሰልጣኝ ሄሪክ ቴንሃግ ከሰሞኑ የሲቲ አቻው ፔፕ ጋርዲዮላ ቀያይ ሰይጣናቱ ወደ ቀድሞ ጥንካሬያቸው በድጋሜ እየተመለሱ ነው ብለው ነበር። በዚህ በሰጡት አስተያየት ላይ እንደማይስማሙ ነው ያሳወቁት። ዩናይትድ ትላንት ምሽት በኦልትራፎርድ የዴቪድ ሞዩሱን ቶተንሃም ዩናይትድን አስተናግዶ 1-0 በማሸነፍ ከቶፕ 4 ቦታ ያለውን የነጥብ ልዩነት ወደ 1 ብቻ ማጥበብ ችሏል። ከመሪው አርሴናል ጋር ያለው ልዩነት ደግሞ የ8 ነጥቦች ልዩነት ሆኗል። ለዩናይትድ የማሸነፊያውን ጎል ያስቆጠረው እንግሊዛዊው አጥቂ ማርከስ ራሽፎርድ 100 ጎሎችን ለቀያይ ሰይጣናቱ በማስቆጠር በክለቡ ታሪክ 22ኛው ተጫዋች መሆንን ችሏል። ሆላንዳዊው አሰልጣኝ ከፔፕ አስተያየት ጋር ተያይዞ ምላሽ ሲሰጡ በምሽቱ ጨዋታ በሁለተኛው አጋማሽ ይበልጥ ውሳኔዎች ላይ ተቸግረን ነበር። የምንፈልገው ደረጃ ላይ አልደረስንም። ብዙ መሻሻሎች ይቀሩናል። ነገር ግን በትክክለኛው መንገድ ላይ እንገኛለን ሲሉ ነው የተናገሩት። ዩናይትድ በሁሉም ውድድሮች በሜዳው ባደረጋቸው የመጨረሻ ተከታታይ 5 ጨዋታዎች መረቡን ሳያስደፍር መውጣት ችሏል። ዝላታን ኢብራሂሞቪች የተናገረው ነገር ውዝግብን ያስነሳ ነው የሚገኘው። የዝላታን አወዛጋቢ አስተያየት ስዊድናዊው አጥቂ ዝላታን ኢብራሂሞቪች የፈረንሳይ እግር ኳስ እየወደቀ ይገኛል ብሎ እንደማያምን ነው ያስታወቀው። ኢብራሂሞቪች በ2012-2016 ባሉት ዘመናት ለፈረንሳዩ ቱጃር ክለብ ፓሪስ ሴንት ጀርሜን ተጫውቶ ማሳለፉ የሚታወስ ነው። 4 ተከታታይ የፍሬንች ሊግ 1 ክብሮችንም ጨምሮ በአጠቃላይ 12 የሀገር ውስጥ ውድድር ጨዋታዎችን በቆይታው ማሳካት ችሏል። ስዊድናዊው አጥቂ በፒኤስጂ ቤት 156 ጎሎችን ከመረብ ማገናኘትም ችሎ ነበር። የጉልበት ጅማት መበጠስ ጉዳትን ማስተናግዶ ነበር። ይህ ጉዳት ያጋጠመው አጥቂው በፈረንጆቹ 2023 መጀመሪያ ወደ ሜዳ ተመልሶ ክለቡ ሚላንን በድጋሚ እንደሚያገለግል ይጠበቃል። ከካናል ፕላስ ጋር ነው ይህንን ቆይታ ሲያደርግ የተናገረው። ፈረንሳይ ትፈልገኛለች፣ ነገር ግን እኔ አልፈልጋትም። ማቤፔ፣ ኔይማር እና ሜሲ እንኳን ቢኖሩ በቂ አይደለም፣ ምክንያቱም ፈጣሪውን አልያዛችሁም ሲሉ ግዙፉን አጥቂ በድጋሜ አወዛጋቢ የሆነ አስተያየቱን ሰጥቷል። ውድ አድማጮቻችን ሁሉ ስፖርቶች ነበረን። መልካም ቀን።